ልጆች ውጤታማ እንዲሆኑና ሲያድጉ ስኬታማ ህይወት ለመምራት ከሚያስችሏቸው ነገሮች አንዱና ዋነኛው ብቃት ስሜትን መቆጣጠር ጊዜያዊ ፍላጎትን ለዘላቂ ደስታ ሲሉ ማሳለፍ መቻል ነው። ስለዚህም ልጆቻችንን እንዴት አድርገን ስሜታቸውን እንዲቆጣጠሩ እናድርግ? ሰላም ጤና ይስጥልኝ ውድ የሀበሻ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እንደምን ሰንብታችኋል? በእያላችሁበት የዓለም ዳርቻ ሁሉ ሰላም ጤናና ፍቅር እየተመኘን ለዛሬ እንግዲህ ልጆቻችን እንዴት ስሜታቸውን መቆጣጠር ይችላሉ የሚል ሐሳብ ይዤላችሁ ቀርበያለሁ። ታዲያም እስከ ፍጻሜው ድረስ በአብራችሁኝ በመቆየት እንድትከታተሉኝ ክሮት እየጋበዝኩኝ ወደዚህ ቻናል ስትመጡ ይህ የመጀመሪያው ከሆነ ሰብስክራይብ አድርጎ የደወል ምልክቱን መጫን አይርሱ። አንደኛ፣ የመጀመሪያ አመት በጣም ወሳኝ ነው። በዚህ እድሜ ህፃናቱ ንግግር ስለማይችሉ ፍላጎቶቻቸውን በለቅሱን የሚገልጹት በመጀመሪያ አመት ላይ ሙሉ ትኩረቱን ለልጆት መስጠት ያስፈልጋል። የመጀመሪያ አመት ላይ በቂ ትኩረት ካገኙ ወደፊት በራስ መተማመናቸው ከፍ ያለ ይሆናል። ማቅበጥ እንዳይሆን ብላችሁ ለምትሰጉ ወላጆች የመጀመሪያ አመት ላይ ጭራሽ ልታቀብጡ አትችሉ። እንደውም የመጀመሪያ አመት ላይ በደንብ እንክብካቤ መስጠት በኋላ ስራ ይቀንስላችኋል። ሁለት፣ በልጆቹ እይታ ውስጥ ኖት። ወላጆች ደግሞ ሁሌም በልጆቻቸው እይታ ውስጥ ናቸው። ልጆች በመመልከትና አርአያነትን በመከተል ብዙ ነገር ይማራሉ። ስለዚህ ለእያንዳንዱ ንግግርና እንቅስቃሴ ጥንቃቄ አድርጉ። እርስዎ እንደ ወላጅ ሲናገሩ ሆነም ስራ ሲሰሩ ስሜቶትን ተቆጣጥረው ለልጆት ያሳዩ፣ አርአያ ይሁኑ። ልጆ ፊት ከባለቤቶት ጋር አይጨቃጨቁ። ሶስተኛ፣ ስሜቶች በራሳቸው ችግር እንደሌላቸው ማስተማር። ሁሉም ስሜቶች ጠቃሚ ናቸው፣ ነገር ግን የምንገልጽበት መንገድ ችግር ሊፈጥር ይችላል። ለምሳሌ አንድ ልጅ ተናዶ ታናሽ ወንድሙን ቢመታ እንደተናደድክ ተረድቻለሁ፣ አናዶህ ይሆናል፣ ነገር ግን እኛ ቤት ውስጥ አንዱ ሌላውን መምታት አይቻልም ስንለው መናደድ ችግር እንደሌለው፣ ነገር ግን ንዴቱን የሚገልጽበትን መንገድ መምረጥ እንዳለበት ይረዳል ማለት ነው። አራተኛ፣ ስሜትን መቆጣጠር ወጥ በሆነ መልኩ ማስተማር። እናትም አባትም ቀድመው ተነጋግረው ስለ አንድ ጉዳይ ተመሳሳይ አይነት አቋም መያዝና ተመሳሳይ ምላሽ ለልጆቻቸው መስጠትና በውይይትና ለልጆች በማስረዳት መወሰን። ለምሳሌ ፊልም የምታየው የቤት ስራህን ከጨረስክ በኋላ ነው። ኬክ የምትበላው እራትን ከበላህ በኋላ ነው። ብስክሌት እንደፈለግክ ተረድቻለሁ፣ ነገር ግን አሁን በቂ ብር ስለሌለኝ በየወሩ አጠራቅሜ ሰኔ ላይ እገዛልሃለሁ። እነዚህና ሌሎች ዘዴዎችን በመጠቀም ህፃናት እንዴት አድርገው ስሜታቸውን መቆጣጠር እንዳለባቸው ማስተማር እንችላለን። አምስተኛ፣ አካላዊ አቀራረብ። ቀጥ ብሎ ቆሞ ህፃናትን ቁልቁል ከማነጋገር ይልቅ በእነሱ ቁመት ወረድ ወይንም ቁጭ ብሎ ማነጋገር። ስድስት፣ ድምፅ አወጣጥ። ልጆች በተቻለ መጠን ለስለስ ባለና እርጋታ በተሞላበት ድምፅ ማነጋገር። ሰባት፣ ትኩረት ሰጥቶ ከልጆች ጋር አይን ለአይን እየተያዩ ማውራትና መወያየት። ክቡራን አድማጮቼ መረጃ እንዴት አገኛችሁት? ወደዳችሁት? ከወደዳችሁት ላይክ በማድረግ እንዲሁም ደግሞ ለወዳጅ ዘመድ ጓደኛ እንዲደርስ ሼር በማድረግ ተባበሩ። እርስዎም ደግሞ የዩቲዩብ ቻናላችንን እስካሁን ድረስ ሰብስክራይብ ካላደረጉ ሰብስክራይብ አድርገው የደወል ምልክቱን በመጫን ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን።